Kitap Yesus Kristos ቅዱስና ገናና ስም ሁላችሁንም ሰላም ብላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም፣ ማራናታ። እግዚአብሔር ደግሞ እርሶን ዛሬ መገናኘት ችለናል። እግዚአብሔርን እጅግ አድርገን እናመሰግናለን። ጸጋን መከፋፈል ስለቻለን ወንድማችን የመጋቢ ታምራትን አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ። Şalom şalom Asmurat. Selam ibzalış. Gözüm sanır sen rukman kesal hele. Akebe kul kulat sar ve da sar ve. Yesus Kristos gena kadeti. Yesalam mesa. Jesus Christos kalendo la naga sulgada kalendo ayo no baro kalendo yelen makasabe asika maso telika maso yehi watin jarara maso bana bitata Jesus namo masena Jesus amen dalla santa yehi masena Jesus Jesus Christos kalendo, Hallelujah. Jesus Christos, I am not a soldier. I am not a soldier.
ጌታ ይሁን ጌታን እጅግ አድርገን እናመሰግናለን። እንደዘመረው እንዲሁ ነው። ኢየሱስ ለጥያቄ ሁሉ መልስ ነው። ለኢኮኖሚ ጥያቄ መልስ ነው። ለፖለቲካ ጥያቄ መልስ ነው። ለማህበራዊ ቀውስ መልስ ነው። ለመንፈሳዊ ቀውስ መልስ ነው። መልሱ ኢየሱስ ክርስቶስ ብቻ ነው። እግዚአብሔርን እጅግ አድርገን እናከብራለን። ሁላችሁንም እንደገና በድጋሚው ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል ጌታን እናመሰግናለን። እኔ መናገር የምፈልገው ስለዚህ ኢየሱስ ነው። ጌታ ይባረክ። እና ባለፈው ቀን የጀመርነውን ትምህርት ዛሬም እንቀጥላለን። የመጽሐፍ ቅዱሱ ኢየሱስ ማን ነው በሚል ርዕስ 7 ነጥቦችን ተመልክተናል። ከመጽሐፍ ቅዱስ የመጽሐፍ ቅዱሱ ኢየሱስ ማን እንደሆነ፣ ዛሬም ደግሞ ይሄ ኢየሱስ ማን እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። መሪ ክፍላችንን ኢየሱስ ክርስቶስ ደቀ መዛሙርቱን ከጠየቃቸው ጥያቄ ከማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እስከ ቁጥር 20 ያለውን እናነብና ጸልየን ወደሚቀጥለው ትምህርታችን እናልፋለን። ኢየሱስም ወደ ፊልጶስ ቀሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ ዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። አምላካችን እግዚአብሔር በከበረውና በጻድቁ ልጅህ በኢየሱስ ክርስቶስ ቅዱስ ስም እንደገና ደግሞ ጌታ ሆይ ስለዚህ ጊዜ ስለ ብዙ ምረትህ ስለ ቸርነትህና ስለ ጥበቃ ስለ ማዳንህና ስለ እንክብካቤህ አምላካችን በእድሜያችን ላይ ስለ ጨመርክልን ስለዚህ ቀን አምላኬ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ጌታ ሆይ በዚህ ሰዓት ደግሞ ከሰጠህን ምረትና ጸጋ የተነሳ በሕይወት ኖረን እግዚአብሔር ሆይ መተንፈስ ስለቻን መንቀሳቀስ ስለቻን እግዚአብሔር በሕይወት መውጣትና መግባት ስለቻለን ይሄም ካንተ ምረትና ካንተ ጸጋ ስለሆነ እግዚአብሔር ሆይ እናመሰግናለን። አሁንም አምላካችንና መድኃኒታችን ሆይ በዚህ በሚዲያ ላይ ሆነው በተለያየ ርቀት ከተለያየ ሀገር እግዚአብሔር ሆይ እኔም ከዚህ ካለሁበት እግዚአብሔር ቃልን ስንናገር ስንሰማ እግዚአብሔር አንተ በመካከላችን እንድትገኝ ቃልህ እንደሚናገረው ሁለትም ሶስትም ሆናችሁ ካላችሁ እኔ በዛ በመካከላችሁ እገኛለሁ ተብሎ ጻፈ። በመንፈስ በዚህ ባለንበት እግዚአብሔር ሆይ አንተ ደግሞ በመገኘት ቃልህ እንድታብራራልን እንፈታልን እንጸልያለን። እግዚአብሔር ሆይ ቃልህንም እንድትሰጠን በቃልህ እንድትናገረን የዘላለም አምላክ እግዚአብሔር በኢየሱስ ስም ስለ ልጅህ ስለ ኢየሱስ ክርስቶስ መንፈስ ቅዱስ እውነተኛውንና ትክክለኛውን ነገር ከቃል እንዲያሳየን እንለምንሃለን። ስለ ሁሉም ነገር አንተ ተባረክ በኢየሱስ ስም አሜን። ክብር ሁሉ ለጌታ ይሁን። በዚህ ክፍል ስንመለከት እንግዲህ
ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ በደረሰ ጊዜ ለደቀ መዛሙርቱ ያነሳውን ጥያቄ እንመለከታለን እና ኢየሱስ ክርስቶስ ይሄን ጥያቄ ደቀ መዛሙርቱ ሊጠይቃቸው ተገቢ ነበር። ምክንያቱም ማን እንደሆነ ተረድተው ከሱ ጋር መጓዝ አለባቸው። ዝም ብለው በደመ ነፍስ ከኢየሱስ ክርስቶስ ጋር መሄድ ስለማይገባቸው ኢየሱስ ክርስቶስን ማን እንደሆነ ለምን እንደመጣ ምን ተልእኮ እንዳለው ከነሱ ጋር ምን አይነት ግንኙነትና ህብረት ሊኖረው እንደሚገባው ይሄንን ጠንቅቀው ማወቅ ስለነበረባቸው ኢየሱስ ክርስቶስ ደቀ መዛሙርቱን ስለራሱ የጠየቀውን ጥያቄ እንመለከታለን። ዛሬ ወገኖቼ በህይወታችን ውስጥ ከሱ ጋር ስንራመድ በእያንዳንዱ ምዕራፍ በህይወታችን ምዕራፍ ውስጥ የኢየሱስ ክርስቶስን ማንነት ተረድተን ስለ ኢየሱስ ክርስቶስ ገብቶን እኔና እናንተ እንድንራመድ ይፈልጋል። እግዚአብሔር ቃል ለሚጠይቋችሁ ሁሉ በእምነታችሁ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። ስለ ኢየሱስ በሚነሳ ጥያቄ ስለ ኢየሱስ በሚጠየቅ ጥያቄ ውስጥ ሁሉ እኔና እናንተ ኢየሱስ ክርስቶስን እንደሚያምን እንደ ሥላሴ አማኝ ወገኖቼ መረዳት ሊኖረንና ለሚጠይቁን መልስ መስጠት መቻል አለብን። እና በዚህ ክፍል ውስጥ ኢየሱስ ክርስቶስ ደቀ መዛሙርቱን የራሱን የሚከተሉትን ከሱ ጋር ጉዞ የጀመሩትን መረባቸውን ትተው አባታቸውን ትተው ቤተሰባቸውን ትተው የመጡትን ደቀ መዛሙርት እንከተልሃለን ያሉትን ጥያቄ ሲያነሳላቸው እንመለከታለን። የጠየቀው ጥያቄ በውጪ ያሉ ሰዎች ስለሚሉትና ራሳቸው ደግሞ ስለሚሉት ነው የጠየቃቸው። ና ይሄንን ጥያቄ ኢየሱስ ሲያነሳ ደቀ መዛሙርቱ የሚመልሱትን መልስ ኢየሱስ አጥቶ አይደለም። ነገር ግን በህይወታቸው ውስጥ ኢየሱስ ማን እንደሆነ እንደተረዱ እንዲያውቁ እንዲገነዘቡ ይሄንን እንዲያስተውሉ ምክንያቱም የእግዚአብሔር ቃል ሲናገር በነገር ሁሉ የምልህን ተመልከት አለው ጳውሎስ ለጢሞቴዎስ። በነገርም ሁሉ ጌታ ማስተዋልን ይስጥህ አለው። በማስተዋል ኢየሱስ ክርስቶስን መከተል ስለሚገባ በማስተዋል ኢየሱስን ማገልገል ስለሚገባ ከኢየሱስ ክርስቶስ ጋር ወገኖቼ በማስተዋል መራመድ ስለሚገባ ኢየሱስ ክርስቶስ ለደቀ መዛሙርቱ ያነሳውን ጥያቄ እንመለከታለን። እና ያላቸው ነገር ምንድነው? መጀመሪያ በውጪ ያሉ በነሱ አካባቢ ያሉ ዘመዶቻቸው፣ ጓደኞቻቸው፣ ህብረተሰቡ ምንድነው ስለ ኢየሱስ የሚለው ብለው ጠየቃቸው። ስለ ሰው ልጅ ምንድነው የሚሉት? ማን ነው የሚሉት? የሚል ጥያቄ እንዳነሳ እንመለከታለን። ይሄንን ጥያቄ ኢየሱስ የጠየቀው ስለሱ ሰዎች የሚሉት ነገር ስለጠፋው ስለማያውቀው ስለማይገባው ስለማይረዳው ሳይሆን ነገር ግን ኢየሱስ ክርስቶስን ይከተሉ ከነበሩት ደቀ መዛሙርቶቹ መልስ ይፈልግ ስለነበረ ወገኖቼ ኢየሱስ ስለራሱ ከጠየቀ እኛም ደግሞ ስለራሳችን መጠየቅ ያስፈልጋል። ስለ ክርስትናችን መጠየቅ ያስፈልጋል። ስለምንራመድበት እርምጃ መጠየቅ ያስፈልጋል። ወገኖቼ ማናቸው ነው የሚሉት ሰዎች እኛን? እነማናቸው ይሉናል? ይሄ ሊመለስ የሚያስፈልገው ጥያቄ ነው። መጽሐፍ ቅዱስ በሃይማኖት ብትኖሩ ራሳችሁን መርምሩ ራሳችሁን ፈትኑ ይላል። በእምነት ውስጥ እንዳለን ወገኖቼ ክርስቲያኖች እንደሆንን እንደዳንን ብርሃን እንደበራልን በብርሃን እንደምንመላለስ ከጨለማ እንደወጣ ኃጢአቱ እንደተፋቀለት ስሙ በሕይወት መጽሐፍ እንደተጻፈ የእግዚአብሔር ልጅ እንደሆነ ሰው እኔና እናንተ በሕይወታችን
ቆም ብለን ራሳችንን እየፈተሽን ራሳችንን እያየን ልንሄድ ያስፈልጋል። መጽሐፍ ሲናገር በአንደኛ ዮሐንስ ላይ በምዕራፍ 3 ሲናገር ልባችንን ብንመረምር ባልተ ፈረደብንም ነበር ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 18 እስከ 20 ልባችንን ብንመረምር ይላል። ልባችንን ብንመረምር ባልተፈረደብንም ነበር። ልባችንን መርምረን እኛ ከእውነት እንደሆነን አውቀናል ብሎ ዮሐንስ ይናገራል። እንግዲህ በዚህም ክፍል ስንመለከት ጌታችን ኢየሱስ ክርስቶስ የጠየቀው ጥያቄ ትክክለኛና አስፈላጊ ጥያቄ ነው። ማን ነው የሚሉት የሰው ልጅ? ማን ሲሉት ነው የሰማችሁት? ብሎ ኢየሱስ ክርስቶስ እንደጠየቃቸው ከደቀ መዛሙርቱም መካከል ደግሞ መልስ ሲሰጡ ስለ ሰው ልጅ ያሉት ደግሞ ምንድን ነው? አንዳንዶቹ መጥመቁ ዮሐንስ እንደሚሉት ከመጥመቁ ዮሐንስ ጋር ወገኖቼ የቀረበ አይነት አገልግሎት ስለነበረው ኢየሱስ የመጥመቁ ዮሐንስን አገልግሎት የሚመስል አገልግሎት በመካከላቸው ይፈጽም ስለነበረ መጥመቁ ዮሐንስ ነው። ደግሞ መጥመቁ ዮሐንስን ቀደም ብሎ መጽሐፍ ቅዱስ እንደሚናገር አንገቱን ሄሮድስ አስቀንጥሶት እንደነበረ የእግዚአብሔር ቃል ይናገራል። ስለዚህ ሄሮድስ ስለሞተ ከሞት ተነስቶ ነው ይቅርታ ዮሐንስ በሄሮድስ ስለተገደለ አንገቱ ስለተሰየፈ ምናልባት እሱ ነው ከሞት ተነስቶ እያገለገለ ያለው እሱን ነው የመጣው ሲሉት እንመለከታለን። ሌላው ደግሞ ያሉት ምንድን ነው? አሁንም ይሄንን መነሻ አድርጌ ነው ወደ ዋናው ክፍል የምገባው። ሁለተኛው ያሉት ደግሞ ኤርሚያስ ነው አሉት። ኤርሚያስ ነው በአንዳንድ አገልግሎቱ ኤርሚያስን የሚመስል ነገር ስላለው እና ኤርሚያስ ሳይሆን አይቀርም ብለዋል። እንግዲህ እነዚህ በብሉይ ኪዳን ታላላቅ ነቢያት ከሚባሉ በእስራኤል ዘንድ ከታወቁ ታላላቅ ነቢያት አንዱ ኤርሚያስ ነበረ። ኤርሚያስ ሳይሆን አይቀርም ብለው ሲሉት እናያለን። ከዛም እልፍ ብለው ደግሞ ታላቁን ነቢይ ኤልያስ እሱ ሳይሆን አይቀርም ብለው እንደተናገሩ እንመለከታለን። አሁንም የኤልያስን የሚመስል አገልግሎት ስለነበረው እና በኤልያስን መንፈስና ኃይል ይሄዳል የሚለውን ጥቅስ ከብሉይ ኪዳን አስበው ምንድን ያሉት ምናልባት ዮሐንስም ደግሞ ኤልያስ ይመጣል ብሎ አስቀድሞ ስለተናገረ ኤልያስ ሊሆን ይችላል፣ ዮሐንስ ይመጣል ያለው ኤልያስ ሊሆን ይችላል ብለው እንዳሉት እንመለከታለን። በመጨረሻም አንዳንዶቹ ከነቢያት አንዱ ነው ወይ ሙሴ ሊሆን ይችላል፣ ዳንኤል ሊሆን ይችላል ማለታቸው ነው፣ ወይም ደግሞ ኢሳይያስ ሊሆን ይችላል፣ ብቻ ከነቢያት አንዱ ነው እንዳሉት እንመለከታለን። ኢየሱስ ክርስቶስ ይሄን መልስ ከሰማ በኋላ ነበረ ምን ያለው? ዞር ብሎ የሆነው ሆኖ እነሱ እንደዚህ አሉ፣ እናንተ ደግሞ ስለ እኔ ማን ትላላችሁ ያላቸው። በውጪ ያሉት ሰዎች ስለ ኢየሱስ ክርስቶስ የሚሉት ወገኖቼ የሚያስደንቅ አይደለም። ዛሬም ሰዎች ስለ ኢየሱስ በውጪ ያሉ ኢየሱስን የተለያየ ስያሜ ይሰጡታል። አንዳንዶቹም ኢየሱስ ክርስቶስ ወገኖቼ አምላክ እንዳይደለ ሰው እንደሆነ ሲናገሩ፣ አንዳንዶቹ ደግሞ አምላክነት እንደሌለው የሰው ልጅ ብቻ እንደሆነ፣ አንዳንዶቹም ደግሞ ፍጹም የማርያምና ዮሴፍ ልጅ እንደሆነ የሚናገሩት እንዳለ እንመለከታለን። ብቻ ስለ ኢየሱስ ክርስቶስ የውጭው ዓለም የሚናገራቸው ብዙ ነገሮች አሉ። ወገኖቼ ዛሬ ኢየሱስ ክርስቶስ በእናንተና በእኔ ሕይወት ውስጥ እሱ ማን ነው? ማን ነው? ይሄ ስለ ራሱ ደቀ መዛሙርቱን የጠየቀ ኢየሱስ ዛሬ በመንፈስ እያንዳንዳችንን ይጠይቃል። በያለንበት ቦታ ወገኖቼ በያለንበት ሁኔታ ውስጥ
ኢየሱስ ክርስቶስ ለኔና ለናንተ ማን ነው? ሰዎች እንደሚሉት ነው ወይስ ለኔና ለናንተ የተለየ መረዳት የተለየ ግንዛቤ አለን? እንግዲህ በዚህ መሃል ነው ከደቀ መዛሙርቱ መካከል ብዙ ጊዜ ፈጣን ብሎ መልስን የሚሰጠው ጴጥሮስ ስለነበረ ምንድነው ያለው? ኢየሱስ ክርስቶስ ሰዎች እንደሚሉት እንዳይደለም። ይሄ የጴጥሮስ መረዳት ነው። ይሄ የጴጥሮስ ግንዛቤ ነው። የሚከተለው ኢየሱስ ሌሎች እንደሚሉት ሰው ብቻ እንዳይደለ ሰው ብቻ እንዳይደለም እሱ ከአምላክ ተልኮ እንደመጣ የፍጥረት ሁሉ አዳኝ እንደሆነ እግዚአብሔር መሲህ አድርጎ እንደላከው የሰጠውን ምስክርነት እንመለከታለን። እናንተስ እኔን ማን እንደሆን ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ አንተ ኤርምያስ አይደለህም፣ አንተ ሰዎች እንደሚሉት ዮሐንስ አይደለህም፣ አንተ ሰዎች እንደሚሉት ከነቢያት አንዱ አይደለም፣ ኤልያስን አይደለህም አይደለም፣ ሰዎች እንደሚሉት አይደለም፣ አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። ወገኖቼ የጴጥሮስ መረዳት በነፍሳችን ውስጥ በመንፈሳችን ውስጥ አልፎ ሊገባን በየምዕራፉ በየህይወት ጉዟችን እንዲገባን ያስፈልገናል። ኢየሱስም መልሶ ይሄንን ሲናገር አንተ ዮናስ ስምዖን ነህ፣ እኔ ደግሞ አንተ ጴጥሮስን ልሃለሁ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም የሚል ምስጢር ኢየሱስ ክርስቶስ ለጴጥሮስ እንደገለጠው በጣም ወደ ኢየሱስ ለተጠጉ ቁጥር ለደቀ መዛሙርቶቹ የተለየን መገለጥ የተለየን ሐሳብ የተለየን ምስጢር ይገልጥላቸው እንደነበረ ከእግዚአብሔር ቃል እናያለን። የገሃነም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻዎችን ቁልፍ እሰጥሃለሁ አለው። በተገለጠለት መገለጥ ላይ ተንተርሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሲያረጋግጥ፣ ወገኖቼ ዛሬ ስንቶች ናችሁ ኢየሱስ ክርስቶስ መሲህ እንደሆነ ያወቃችሁ? ስንቶች ናችሁ ኢየሱስ ክርስቶስ መሲህ እንደሆነ ያመናችሁ? ስንቶች ናችሁ ኢየሱስ ክርስቶስ ብቸኛ አዳኝ፣ መተኪያ የሌለው፣ ወደር የማይገኝለት የእግዚአብሔር ልጅ ብቸኛ ልጅ እንደሆነ ያመናችሁ ስንቶች እንደሆናችሁ ቆም ብላችሁ ማሰብ ያስፈልጋችኋል። ስለ ኢየሱስ ክርስቶስ ማወቅና ኢየሱስ ክርስቶስ ማወቅ የተለያየ ነገር ነው። ስለ ክርስቶስ ኢየሱስ መስበክና ኢየሱስን ራሱን መስበክ የተለያዩ ነገሮች ናቸው። ሁለቱ ወገኖቼ የሚገናኙ ነገሮች እንዳልሆኑ እናያለን። እንግዲህ ባለፈው የእግዚአብሔር ልጅ ኢየሱስን መጽሐፍ ቅዱስ ውስጥ የተጠቀሰውን የመጽሐፍ ቅዱሱን ኢየሱስ፣ ዛሬም ለምንድን ነው የመጽሐፍ ቅዱሱ ኢየሱስ የምትለው የምትሉ ካላችሁ ደግሞ የመጽሐፍ ቅዱሱ ኢየሱስ ያልሆነ ኢየሱስ ክርስቶስም ይመጣሉ ያላቸው ኢየሱሶች ስላሉ እና ጳውሎስም ደግሞ በሁለተኛ ቆሮንቶስ ሲናገር ሌላ ኢየሱስ ያለው ስላለ እንግዲህ መጽሐፍ ቅዱስ ስለ ሌላ ኢየሱስ ይናገራል፣ ስለ መጽሐፍ ቅዱሱ ኢየሱስ ይናገራል። በዚህ ክፍል ውስጥ የምንመለከተው የመጽሐፍ ቅዱሱ ኢየሱስ ስለ ራሱ ለእርሱ ለሆኑት ያቀረበውን ጥያቄ ነው እና የተሰጠውንም ምላሽ ነው። እንግዲህ ስለ ኢየሱስ ክርስቶስ ማወቅ፣ ስለ ኢየሱስ ክርስቶስ መማር፣ ስለ ክርስቶስ ኢየሱስ መረዳት ወገኖቼ የትምህርታችን የአምልኳችን የጸሎታችን ማዕከል ኢየሱስ ክርስቶስ መሆን ያለበት የመጽሐፍ ቅዱሱ ኢየሱስ የመጽሐፍ ቅዱሱ ኢየሱስ። እንግዲህ የመጽሐፍ ቅዱሱ ኢየሱስ ማን ነው የሚለውን ባለፈው ሰባት ነገሮችን ነግሬያችሁ አልፌያለሁ። ዛሬም ደግሞ አንድ ሰባት ነገሮችን እንጨምራለን። እና መጽሐፍ ቅዱስ ምንድን ነው የሚለው
ስለ መጽሐፍ ቅዱሱ ኢየሱስ ጳውሎስ ለቆሮንቶሳውያን ሲናገር ሌላ ኢየሱስ ሌላ መንፈስ ሌላ ወንጌል ብሎ ተናግሯል። ሌላ ወንጌል አለ። ወንጌል ያልሆነ ወንጌል ሰዎች የሚሰብኩት ሰዎች የሚያስተምሩት ሰዎች የሚያስተምሩት ወንጌል ያልሆነ ወንጌል የመጽሐፍ ቅዱሱ ወንጌል ያልሆነ ወንጌል። ለዚህ ነው ጳውሎስ በገላትያም ላይ ሲናገር እንዲህ አይነቱን ወንጌል ሲናገር ልዩ ወንጌል ይለዋል። ልዩ ወንጌል ማንም ልዩ ወንጌል እኛ ያልተቀበልነው የሰማይ መላእክት እንኳን ቢሆን ቢሰብክላችሁ የተረገመ ይሁን ይላል። ወገኖቼ ሐዋርያት ያልሰበኩትን ወንጌል ሐዋርያት ያላስተማሩትን ትምህርት የሚያስተምር ለምን ቅዱስ መልአክ አይሆንም ከሰማይ የተረገመ ይሁን ብሎ በገላትያ ምዕራፍ 1 ቁጥር 6 እስከ 7 ሲናገር እንመለከታለን። እንዲሁም ደግሞ ሌላ መንፈስ አለ መንፈስ ቅዱስ ያልሆነ። ወገኖቼ በአሁን በምድራችን ላይ መንፈስ ቅዱስ የሚመስል የመንፈስ ቅዱስ የሚመስል ነፋስ የመንፈስ ቅዱስ የሚመስል ኃይል የመንፈስ ቅዱስ የሚመስል እሳት የመንፈስ ቅዱስ የሚመስል ልምምድ ነገር ግን መንፈስ ቅዱስ ያልሆነ ነዚህ መለየት እንደ ክርስቲያን በጣም ግድ ይላል። ይህንን ስንመለከት ኢየሱስ ክርስቶስ ያለው ምንድነው? እሺ እናንተስ ደግሞ ስለኔ ማን ትላላችሁ? ከኔ ጋር የበላችሁ፣ ከኔ ጋር የጠጣችሁ፣ ከኔ ጋር ያገለገላችሁ፣ ከኔ ጋር የወጣችሁ፣ ከኔ ጋር የሄዳችሁ፣ ከኔ ጋር የገባችሁ እናንተ እኔን ማን ነው የምትሉኝ አላቸው። ወገኖቼ ዛሬ በእናንተ ህይወት ባላችሁበት ሁኔታ ውስጥ ኢየሱስ ክርስቶስ ማን ነው? ታማችሁ ሊሆን ይችላል ኢየሱስ ክርስቶስ ማን ነው? ከስራ ወጣችሁ ሊሆን ይችላል ኢየሱስ ክርስቶስ ማን ነው? ትዳራችሁ ፈርሶ ሊሆን ይችላል ኢየሱስ ክርስቶስ ማን ነው? አባትና እናት ወንድምና ዘመድ ሞቶባችሁ ሊሆን ይችላል ኢየሱስ ክርስቶስ። በዚህ ሁኔታ ውስጥ እያላችሁ ለእናንተ ኢየሱስ ማን ነው? ለደቀ መዛሙርቱ ኢየሱስ የጠየቃቸው ይህንን ነው። ኢየሱስ ዛሬም ለእናንተ እንደ ኤልያስ ነኝ ማለቱ ነው። ዛሬም ኢየሱስ እንደ መጥመቁ ዮሐንስ ነኝ ሰዎች እንደሚሉ ለእናንተ ማን ነኝ እኔ በእናንተ ህይወት ውስጥ አላቸው። እንግዲህ መጽሐፍ ቅዱስ የሚነግረን ኢየሱስ ማን እንደሆነ ሲናገር በስምንተኛው ነጥብ የምንመለከተው ወገኖቼ የኃጢአት ይቅርታና ስርየት የተገኘበት የኃጢአት ስርየትና ወገኖቼ ይቅርታ ከኢየሱስ ክርስቶስ ውጪ አይገኝም። መጽሐፍ ቅዱስ በሮሜ 6:23 ሲናገር የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ይላል። ኃጢአት ሞትን ስላመጣ ስርየት ያስፈልገዋል። ያለ ስርየት ደግሞ ድነት ስለሌለ፣ ያለ ስርየት ደግሞ ጽድቅ ስለሌለ፣ ያለ ስርየት ደግሞ ቅድስና ስለሌለ የመጽሐፍ ቅዱሱ ኢየሱስ የእግዚአብሔር ቃል እንደሚናገረው የኃጢአት ይቅርታና ስርየት የተገኘበት ነው። ኃጢአት ይቅር የተባለበት፣ ኃጢአት የተወገደበት፣ ኃጢአት የተደመሰሰበት፣ የኃጢአት ይቅርታና ምረት የተገኘበት ኢየሱስ ነው። ይሄ ለደቀ መዛሙርቱ ራሱን የሰው ልጅ ማን ይሉታል ያለው ኢየሱስ ሮሜ ምዕራፍ 3 ቁጥር 25 ላይ እግዚአብሔር ኢየሱስ ክርስቶስን የኃጢአት ማስተሰሪያ፣ የኃጢአት ይቅርታ መገኛ፣ የኃጢአት ይቅርታ ማስገኛ መንገድ ያደረገው እንደሆነ ከእግዚአብሔር ቃል እናያለን። በእርሱ የሚያምን ሁሉ ይላል። ከዛ ቀደም ብሎ ሐዋርያት ሥራ ምዕራፍ 10:43 እንመለከትና ሮሜ 3:25 እናያለን። ሮሜ 3:25 ቀደም ብዬ ላይ ወንደው እርሱንም እግዚአብሔር በእምነት የሚገኝ በስሙም የሆነ ማስተሰሪያ አድርጎ አቆመው። በዚህ ምክንያት
በጸጋው ይጸድቃሉ ይላል። እርሱንም የሚለው ኢየሱስ ክርስቶስን ማ እግዚአብሔር እግዚአብሔር አብ ምንድነው ያደረገው? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ ምን አደረገው? አቆመው። በዚህ ምክንያት ሰዎች በጸጋው ምን ያደርጋሉ ይላል? ይጸድቃሉ ይላል። እንግዲህ የኃጢአት ስርየትን ምን ያደርግንበት ያገኘንበት ኃጢአታችን ይቅር የተባለበት በደላችን የተደመሰሰበት ወገኖቼ፣ ዛሬ ኃጢአት የሚያስጨንቃችሁ፣ ኃጢአት ግራ የሚያጋባችሁ፣ ኃጢአት የከበዳችሁ ብትኖሩ በዚህ ኢየሱስ መልካም የምስራች አለኝ። እኔ ነግራችኋለሁ፣ የኃጢአት ስርየት ተገኝቷል። የኃጢአት ስርየት ተገኝቷል። ሐዋርያ ሥራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በማ በኢየሱስ ክርስቶስ በመጽሐፍ ቅዱሱ ኢየሱስ የሰው ልጅ ማን ይሉታል ብለው በጠየቀው ኢየሱስ ጴጥሮስም ደግሞ አንተ የያው እግዚአብሔር ልጅ ነህ ብሎ በመሰከረለት በኢየሱስ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። የኃጢአትን ስርየት እንደምንቀበል፣ ኃጢአታችን ይቅር እንደተባለ፣ ኃጢአታችን እንደተደመሰሰ፣ ለኃጢአታችን ምሕረት እንደተገኘ ነቢያት ይመሰክራሉ። በዚህ በመሰከሩለት ኢየሱስ ስምንተኛው ይሄ ኢየሱስ የመጽሐፍ ቅዱሱ ኢየሱስ ማን ነው ስንል የእግዚአብሔር ቃል እንደሚናገረው የእግዚአብሔር ብቸኛ አንኛ ልጅ። እግዚአብሔር ልጅ አለው? አዎ። እግዚአብሔር ልጅ የለውም ለምትሉ ስሙ፣ እግዚአብሔር አንድ ብቸኛ የባህሪ ልጅ አለው። አንዳንዶች እግዚአብሔር አይወልድም አይወለድም ይላሉ። ስሙ፣ የኛ እግዚአብሔር ልጅ አለው። የኛ አምላክ የራሱ የሆነ የባህሪ ልጅ አለው። ይሄም ልጁ ደግሞ መጽሐፍ ቅዱስ እንደሚናገር ከዘላለም የእግዚአብሔር አብ ልጅ የሆነው ኢየሱስ ክርስቶስ ነው። ለደቀ መዛሙርቱ ኢየሱስ እኔ ማን ነኝ ሲል የእግዚአብሔር ልጅ እንደሆነ እንዲያረጋግጡ፣ ብቸኛ የእግዚአብሔር ልጅ፣ ምትክ የሌለው የእግዚአብሔር ልጅ፣ እግዚአብሔር የምወደው ልጄ እርሱ ነው፣ እርሱን ስሙት ያለው ብቸኛ የእግዚአብሔር ልጅ። መጽሐፍ ቅዱስ ሰማይ ተከፍቶ እግዚአብሔር ድምፁን ያሰማበት፣ እግዚአብሔር ድምፁን ከሰማይ የላከበት ብቸኛ ልጁ የናዝሬቱ ኢየሱስ ነው። እንግዲህ እንዲህ እንዲረዱት እንዲህ እንዲገባቸው ነው ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል? እናንተስ ደግሞ ማን ነው የምትሉት? እንግዲህ ኢየሱስ ክርስቶስ እንዳለው የሰውን ልጅ እነሱም እንደመለሱት ወገኖቼ፣ ዛሬም ሰዎች የሚሉት አለ። እሱ የእግዚአብሔር ልጅ እንዳይደለ፣ እሱ የማርያም ልጅ እንደሆነ፣ ዮሴፍ ልጅ እንደሆነ የሚናገሩ አሉ። ነገር ግን የእግዚአብሔር ቃል የሚናገረው የመጽሐፍ ቅዱሱ ኢየሱስ እሱ የአብ አንድኛ ብቸኛ ልጅ ነው። ብቸኛ ልጅ ነው። መጽሐፍ ቅዱስ ይህንን ይናገራል። በዮሐንስ ወንጌል 3:16 ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና። ለማርያምም በመልአኩ በጸነሰች ጊዜ ያላት ነገር ቢኖር ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ የልዑል እግዚአብሔር ልጅ እንደሆነ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። የተቀደሰ የእግዚአብሔር ልጅ፣ የተቀደሰ የልዑል አምላክ ልጅ። ኢየሱስ ክርስቶስን ወገኖቼ በእግዚአብሔር ልጅነቱ ካላመናችሁ፣
ኢየሱስ ክርስቶስን በእግዚአብሔር ልጅነቱ ካልተቀበላችሁ ኢየሱስ ክርስቶስን በእግዚአብሔር ልጅነቱ አምናችሁ ካላረጋገጣችሁ የዘላለም ሕይወት ሊኖራችሁ አይችልም። እንግዲህ ኢየሱስ ክርስቶስ የሰው ልጅ ማን ነው የሚሉት ብሎ ደቀ መዛሙርቱን ሲጠይቅ የእግዚአብሔር ልጅ እንደሆነ እንዲያረጋግጡ ለዚህ ነው ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። የመጽሐፍ ቅዱሱ ኢየሱስ ወገኖቼ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ጴጥሮስና ደቀ መዛሙርቱ ለኢየሱስ ክርስቶስ ጴጥሮስ ወክሎ የመለሱት መልስ አንተ ኤርሚያስ አይደለም፣ አንተ ዮሐንስ አይደለም፣ አንተ ደግሞ ኤልያስ አይደለም፣ አንተ እንደሌሎቹ ነቢያት እንደተባሉት አይደለም፣ አንተ ከነቢያትም ከሚበልጡት ብቻ አይደለም፣ አንተ የእግዚአብሔር ልጅ ክርስቶስ ነህ አለ። ይሄ ዘጠነኛው ነጥባችን። አስረኛው የእግዚአብሔር ቃል ሲናገር የመጽሐፍ ቅዱሱ ኢየሱስ ማን ነው ብለን ስንል እሱ እግዚአብሔር አብ ከሰጠው ሁሉ የከበረ ታላቅ ስጦታ። አብ የሰጠን ብዙ ስጦታ አለ ወገኖቼ። ሕይወት የሰጠን እሱ ነው። ሰላም የሰጠን እሱ ነው። ቤተሰብ የሰጠን እሱ ነው። አገር የሰጠን እሱ ነው። ምን ያልሰጠን ነገር አለ በምድር ላይ? ነገር ግን ተመልከቱ፣ እግዚአብሔር አብ ከሰጠው ሁሉ ስጦታ የሚበልጠው ስጦታ መጽሐፍ ቅዱስ እንደሚናገር እግዚአብሔር አንድያ ልጄ ነው ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከሰማይ ላንቺ፣ ከሰማይ ላንተ፣ ከሰማይ ለኔ፣ ከሰማይ ለናንተ፣ ከሰማይ ለሰው ሁሉ የተሰጠ የከበረና የላቀ ስጦታ፣ ሁሉ የማይተካከለው ዘላለማዊና የከበረ ስጦታ የመጽሐፍ ቅዱሱ ኢየሱስ። ኢየሱስ ክርስቶስ እኔ ማን ነኝ ሲል ምን እንደሆነ እግዚአብሔር አብ ለነሱ የሰጠው መተኪያ የሌለው ስጦታ፣ የሚተካከለው የሌለ ስጦታ ወገኖቼ፣ መጨረሻ የሌለው ስጦታ፣ ውድ የሆነ ስጦታ እንደሆነ በሕይወታቸው እንዲረዱና እንዲገባቸው ነው። ዛሬም ወገኖቼ ኢየሱስ ክርስቶስ ከተሰጡን ስጦታዎች እግዚአብሔር ልጅን ይሰጣል፣ እግዚአብሔር ሚስትን ይሰጣል፣ እግዚአብሔር ንብረትን ይሰጣል፣ እግዚአብሔር የጸጋ ስጦታን ይሰጣል። ኢየሱስ ክርስቶስን ግን የሚተካ ምንም አይነት ስጦታ የለም። በዚህ ስጦታ የሚተካ በዚህ ስጦታ ወገኖቼ አብ የሚደራደረው አብ በፊቱ እኩል የሚያስቀምጠው ምንም አይነት ስጦታ የለም። ማንንም በዚህ ምድር ላይ እግዚአብሔር ስጦታ አድርጎ ለሰዎች አልሰጠም። ለሰዎች ስጦታ አድርጎ የሰጠው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለውን ኢየሱስ ክርስቶስን ነው። ሮሜ ምዕራፍ 8 ቁጥር 32 ላይ ሲናገር የመጽሐፍ ቅዱሱ ኢየሱስ እግዚአብሔር አብ ከሰጠው ስጦታ ሁሉ የከበረና ታላቅ ስጦታ እንደሆነ ይናገራል። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ኢየሱስን ከሰጠን እንዴት ነው ሌላውን የማይሰጠን? አንዳንዱ የሚስት ጥያቄ አለው፣ አንዳንዱ የልጅ ጥያቄ አለው፣ አንዳንዱ የቁስ ጥያቄ አለው፣ አንዳንዱ የፈውስ ጥያቄ አለው። ሰው ብዙ ጥያቄ አለው። ለጥያቄው እግዚአብሔር የማይሰጠው መልስ የለም። ለምን? ኢየሱስ ክርስቶስን ለእኔና ለእናንተ የከበረ ስጦታ አድርጎ ስለሰጠ። አሌሉያ። ኢየሱስ ክርስቶስ እንግዲህ ደቀ መዛሙርቱን እኔ ማን ነኝ? ሰዎችስ እኔን ማን ነው የሚሉት ሲል ደቀ መዛሙርቱ እንዲረዱት የፈለገው እግዚአብሔር አብ ለነሱ የሰጠው ብቸኛ የከበረ ስጦታ፣ መተኪያ የሌለው ስጦታ፣ በሕይወታቸው ተወዳዳሪ የማይገኝለት ስጦታ እንደሆነ ይሄንን እንዲረዱ ይሄንን እንዲያስተውሉ ስለፈለገ ነው።
ይሄንን አመነመለከቱ 11ኛው የምንመለከተው መጽሐፍ ቅዱስ እንደሚናገር የመጽሐፍ ቅዱሱ ኢየሱስ መጽሐፍ ቅዱስ እንደሚናገር በእግዚአብሔርና በሰው መካከለኛ ወገኖቼ ስሙኝ በሰውና በእግዚአብሔር መካከል ያለው ኢየሱስ ብቻ ነው መካከለኛ የሆነ መካከለኛ በሰውና በእግዚአብሔር መካከል ማንም የለም ከነቢያት አልተገኘም ከመላእክት አልተገኘም ከጻድቃን ከሰማዕታት ከቅዱሳን አልተገኘም ብቸኛና መካከለኛ ሰውንና እግዚአብሔርን ወገኖቼ መካከለኛ ሆኖ ያስታረቀ በሰውና በእግዚአብሔር መካከለኛ ሆኖ የቆመ መካከለኛ ሆኖ የቆመ እግዚአብሔር የተደሰተበት መካከለኛ እግዚአብሔር የተቀበለው መካከለኛ እግዚአብሔር የረካበት መካከለኛ የመጽሐፍ ቅዱሱ ኢየሱስ ነው የመጽሐፍ ቅዱሱ ኢየሱስ ነው እኔና እናንተ እንሰግድለታለን እኔና እናንተ እናመልከዋለን እኔና እናንተ በስሙ ክርስቲያን ተብለን ተጠርተናል የምንለው ኢየሱስ የመጽሐፍ ቅዱሱ መጽሐፍ ቅዱስ ሲናገር የሚናገረው ብቸኛና መካከለኛ እንደሆነ ሌላ መካከለኛ እንደሌለ የሚናገርለት ኢየሱስ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለ ይላል ወገኖቼ ስሙኝ ያለው አንድ እግዚአብሔር ነው እኛ ክርስቲያኖች 3 እግዚአብሔር የለንም አንዳንዶች እንደሱ ይሉናል እኛ 3 እግዚአብሔር የለንም ያለን አንድ እግዚአብሔር ነው ራሱን በሶስትነት የገለጠ ራሱን በሶስትነት የገለጠ በሶስት አካል ወገኖቼ የተገለጠ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናመልከው 3 አምላክ የለንም መጽሐፍ ቅዱስም የሚናገረው አንድ እግዚአብሔር እንዳለ ነው እንጂ 3 እግዚአብሔር እንዳለ አይናገርም። እስራኤል ወይ ስማ አምላክ እግዚአብሔር አንድ እግዚአብሔር ነው ይላል ዘዳግም ምዕራፍ 6 ቁጥር 4 እስራኤል ወይ ስማ አምላካችን 3 ነው አይልም። ወገኖቼ የእግዚአብሔር ቃል የሚናገረው አንድ እግዚአብሔር እንዳለ አንድ መለኮት እንዳለ ይሄ መለኮት ግን ራሱን በሶስትነት እንደገለጠ አብ ወልድና መንፈስ ቅዱስ አንድ አምላክ ብለን እናምናለን። እንግዲህ በዚህ በአንዱ እግዚአብሔር መካከል ያለው መካከለኛ አንድ አለ በአብ ማለት ነው። በአብና ወገኖቼ በእኛ መካከል በአብና በወደቀው ሰው መካከል በአብና በኃጢአተኛው ዓለም መካከል መካከለኛ የሆነ አንድ አለ። ሁለት አለ አይልም፣ ሶስት አለ አይልም፣ አራት አለ አይልም፣ አምስት አለ አይልም፣ 44 አይልም፣ 50 አይልም። ወገኖቼ የሚለው ነገር ምንድነው? አንድ መካከለኛ፣ አንድ ብቸኛ፣ አንድ ብቸኛ። አንድ እግዚአብሔር አለ፣ አንድ መካከለኛ አለ። በሰው መካከልና በእግዚአብሔር መካከል ያለ ደግሞ መካከለኛው አንድ ነው። ሌሎች መካከለኛ የሉም። እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በኔና በእግዚአብሔር መካከል ባንቺና በእግዚአብሔር መካከል ባንተና በእግዚአብሔር መካከል በእናንተና በእግዚአብሔር መካከል መካከለኛ ሆኖ ያለው የመጽሐፍ ቅዱሱ ኢየሱስ የመጽሐፍ ቅዱሱ ኢየሱስ እሱ መካከለኛ ነው። የዕብራውያን ጻፊም እንደሚናገርለት እሱ መካከለኛ ነው። አንድ መካከለኛ እንዳለ ነው የሚናገረው። ዕብራውያን ምዕራፍ 10 ላይ የእግዚአብሔር ቃል እንደዚህ ይላል። ዕብራውያን ምዕራፍ 10 የእግዚአብሔር ቃል እንደዚህ ነው የሚለው፣ ኢየሱስ ክርስቶስ ብቻ መካከለኛ እንደሆነ
ሌላ መካከለኛ እንደሌለም ይናገራል። ሰባት ቁጥር 25ን እና እንደገናም ደግሞ ልፍ ብዬ ምራፍ 9 ላይም አነብላችኋለሁ። እንደዚህ ይላል ቁጥር 23 ጀምሬ ከቁጥር 20 ጀምሬ ላንብበው። እነርሱም ያለ መሐላ ካህናት ሆነዋልና የብሉይ ኪዳንን መካከለኞች ነው የሚናገረው። ከኢየሱስ ክርስቶስ በፊት መካከል ሆነው በእግዚአብሔርና በሰው መካከል ስለሚገቡት መካከለኞች ስለ ብሉይ ኪዳን ካህናት ሲናገር እነሱ ብዙዎች ናቸው ይላል። ጳውሎስ ለጢሞቴዎስ መጥቶ ግን ሲናገር ምንድን ነው ብለው የመጽሐፍ ቅዱሱ ኢየሱስ አንድ ብቸኛና መካከለኛ ነው ይለዋል። ስለዚህ ምንድን ነው የሚለው? እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ ኢየሱስ ማለት ነው። እርሱ ግን ጌታ ሲል ይሄ ወገኖቼ የመጽሐፍ ቅዱሱ ኢየሱስ እርሱ ጌታም ነው። በኋላ መጣበታለሁ። እንደዚህ ነው የሚለው። እርሱ ግን ጌታ እንደ መልከ ጸደቅ ሹመት ለዘላለም ካህን ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና። እነሱ መሐላ የላቸውም፣ እሱ ግን መሐላ አለው። አንዱ መካከለኛ ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ቁጥር 7 ላይ አሁን ግን በሚሻል ተስፋ ቃል መሰረት ይላል ምዕራፍ 8 አሁን ግን በሚሻል ተስፋ ቃል መሰረት በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎትን አግኝቷል ይላል። ይሄ ብቸኛ የሆነ መካከለኛ። ስለዚህ ወገኖቼ ስሙ በደንብ። ኢየሱስ ክርስቶስ ደቀ መዛሙርቱን እኔ ማን እንደሆንኩ ትላላችሁ? ሰዎችስ ደግሞ ማን ነው የሚሉት ብሎ ሲል ደቀ መዛሙርቱ ኢየሱስ ክርስቶስን በእግዚአብሔርና በሰው መካከል ያለ አንድ ብቸኛ መካከለኛ መሆኑን እንዲረዱ። ከኢየሱስ ክርስቶስ ውጪ በሰውና በእግዚአብሔር መካከል ያለ መካከለኛ ማንም የለም። መጽሐፍ ቅዱስ መካከለኛው አንድ ነው ይላል። መካከለኛው አንድ ነው። ይህንን ነው የምንመለከተው። 12ኛው የምንመለከተው የመጽሐፍ ቅዱሱ ኢየሱስ እሱ ማን ነው የሚለውን ስንመለከት የእግዚአብሔር ቃል እንደሚነግረን በእግዚአብሔር ዘላለማዊ ፍርድ የምንድንበት እና የዳንበት መዳኛችን ወገኖቼ፣ የዘላለም ፍርድ የሚባል ነገር አለ። ሰዎች የማይድኑበት ይግባኝ የማይጠየቅበት በምድር ያሉ ፍርዶች አንዳንዶቹ ይግባኝ ይጠየቅባቸዋል፣ አንዳንዶቹ ደግሞ ይግባኝ አይጠየቅባቸውም። ወገኖቼ በዚህኛው ፍርድ ግን በእግዚአብሔር ፍርድ ግን ይግባኝ የለበትም። ፍርዱ ትክክል ስለሆነ የምድር ፍርድ ትክክል ስለማይሆን ሰዎች ሙሰኞች ሆነው ደግሞ ፍርድን ስለሚፈርዱ ሰዎች ደካማ ሆነው የተሳሳተን ፍርድ ሊፈርዱ ስለሚችሉ የምድር ፍርድ ፍጹም አይደለም። ነገር ግን ስለዚህኛው ፍርድ ሲናገር ግን ወገኖቼ እኔና እናንተ ስለዳንበት ፍርድ
ሲናገር የእግዚአብሔር ቃል ሲናገር ዘላለማዊ ፍርድ እንደሆነ ይግባኝ የሌለው ፍርድ እንደሆነ ማንም ከዚህ ፍርድ ሊያመልጥ እንደማይችል ወገኖቼ ሰዎች ሐሰተኛ ፍርድ ፈርደው ሞት የሚገባቸው በሕይወት ሊያኖሩ ይችላሉ። የተሳሳተ ፍርድ ፈርደው ወገኖቼ የሞት ፍርድ የሚገባቸው ሊያስመልጡ የሞት ፍርድ የማይገባቸው ደግሞ የሞት ፍርድ ሊያስፈርዱባቸው ይችላሉ። ሰዎች ዳኝነታቸው ፍጹም ስላይደለም የእግዚአብሔር ቃል ግን የሚናገረው ይሄ የመጽሐፍ ቅዱሱ ኢየሱስ ግን ከዘላለማዊ ፍርድ የምንድንበት ነው። ይግባኝ ከሌለበት ፍርድ የእግዚአብሔር ፍርድ ወገኖቼ ይግባኝ አይባልም። እንደገና ይግባኝ አይጠየቅበትም። ዳኝነቱ ፍጹም ስለሆነ ስህተት ስለሌለበት በዳኝነቱ ላይ እንከን ስለሌለበት ምን አይጠየቅም? ይግባኝ አይጠየቅም። ስለዚህ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ በርሱ በሚያምን አይፈረድበትም ይላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ምንድን ነው የሚለው? ከቁጥር 16 ጀምሮ በርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰደስ ዓለሙን እንዲሁ ወዷል። በርሱ በሚያምን አይፈረድበትም። በርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እንግዲህ ከእግዚአብሔር የሆነ ፍርድ አለ ወገኖቼ፣ ከእግዚአብሔር የሆነ ፍርድ አለ፣ የጸና ፍርድ አለ፣ የማይለወጥ ፍርድ አለ፣ ይግባኝ የሌለው ፍርድ አለ ወገኖቼ። ማንም የማያመልጥበት ፍርድ አለ። ከዚህ ሰዎች ሊያመልጡበት ከማይችሉበት ፍርድ እግዚአብሔር እንዲድኑበት ያደረገው የመጽሐፍ ቅዱሱን ኢየሱስ ነው። እና ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ሊሉት የፈለገውን እንዲሉ የፈለገው ከፍርድ ማምለጫቸው እንደሆነ ይህንን እንዲነግሩት ነው። ከፍርድ ማምለጫቸው እንደሆነ እንዲረዱት ነው። ወገኔ ከእግዚአብሔር ፍርድ የምታመልጥበት ሌላ የመዳኛ መንገድ የለም። ከፍርድ ማስመለጫው አንድ መካከለኛ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ይሄ ሃይማኖተኝነትን አይጠይቅም፣ ከፍርድ ማምለጥን ነው የሚጠይቀው። ይሄ ወገኖቼ ኦርቶዶክስ መሆንን አይጠይቅም፣ ይሄ ካቶሊክ መሆንን አይጠይቅም፣ ይሄ ፕሮቴስታንትን መሆን አይጠይቅም። ይሄ የሚጠይቀው ወገኖቼ የመጽሐፍ ቅዱሱን ኢየሱስ በማመን እግዚአብሔር አብ የላከውን የመጽሐፍ ቅዱሱን ኢየሱስን በማመን ከዘላለም ፍርድ ማምለጥ ይቻላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ በእርሱ የሚያምን አይፈረድበትም። ዮሐንስ ወንጌል ምዕራፍ 3 18 እንዳለ እንዲሁ ኢየሱስ በዮሐንስ ወንጌል 5:24 ላይ ደግሞ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ከሞት ወደ ፍርድ ተሻገረ እንጂ ወደ ፍርድ አይመጣም ይላል። ስለዚህ የመጽሐፍ ቅዱሱ ኢየሱስ ከእግዚአብሔር ዘላለማዊ ፍርድ የዳነበት የመጽሐፍ ቅዱሱ ኢየሱስ ከእግዚአብሔር ዘላለማዊ ፍርድ የዳንክበት የዳናችሁበት እንደሆነ እንዲህ ሊገባን ያስፈልጋል። ደቀ መዛሙርቱን ኢየሱስ ያላቸው ይሄ ነው። የሰውን ልጅ ማን ይሉታል ሲል ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ሲለው ምን ማለቱ ነው? ከእግዚአብሔር ዘላለማዊ ፍርድ ልንድንበት የመጣህ የዓለም መሲህ ማለቱ ነው። የእግዚአብሔር ቃል ይሄንን ነው የሚነግረን። አስራ ሶስተኛው የምንመለከተው
አስራ ሶስተኛው የምንመለከተው መጽሐፍ ቅዱስ እንደሚነግረን ይሄ ኢየሱስ ወደ እግዚአብሔር የሚያደርሰን ብቸኛ መንገድ ወደ እግዚአብሔር የምንደርስበት ወገኖቼ አቋራጭ መንገድ የለም ወደ እግዚአብሔር ልንደርስበት የምንችልበት መንገድ አንድ ብቻ ነው እሱን ከሳትን ወገኖቼ መንገዱን ስተናል መቼውንም ወደ እግዚአብሔር መድረስ መቼውንም ወደ እግዚአብሔር መቅረብ አይቻልም አይቻልም እግዚአብሔር ለእስራኤላውያን ሲናገራቸው በኤርምያስ ምዕራፍ 6 ቁጥር 16 ላይ የቀደመችውን መንገድ ጠይቁ በእርሷ ላይም ሂዱ ለነፍሳችሁ እረፍትን ታገኛላችሁ አልኳቸው እነርሱ ግን እምቢ አሉ ይላል እግዚአብሔር መንገድ ያደረገውን ሰዎች ወደ እግዚአብሔር እንዲደርሱበት የሰጠውን መንገድ ሰዎች እምቢ አሉ ብሎ የእግዚአብሔር ቃል ነብዩ ኤርምያስ በትንቢቱ ሲናገር እንመለከታለን። የነፍስ እረፍት የሚገኘው ወገኖቼ ሰዎች ወደ እግዚአብሔር መንገድ ሲመለሱ ነው። በእግዚአብሔር መንገድ ላይ ሲቆሙ ነው። በእግዚአብሔር መንገድ ላይ ሲቆሙ ነው። በእግዚአብሔር መንገድ ላይ ሲራመዱ ነው። የእግዚአብሔርን መንገድ ሲከተሉ ነው። በኢሳይያስ ምዕራፍ 55 ላይ ሲናገር እግዚአብሔር እንደዚህ ያለው መንገዴ እንደ መንገዳችሁ ሐሳቤ እንደ ሐሳባችሁ አይደለም። ሰማይ ከምድር ከፍ እንደሚል ሐሳባችሁ ከሐሳቤ መንገዳችሁም ከመንገዴ ከፍ ያለ ነው ብሏል። ሰዎች ወደ እግዚአብሔር ለመድረስ የሚቀጥሉት መሰላል አለ። ያ መሰላል ግን ወገኖቼ ሰዎችን ወደ እግዚአብሔር አያደርስም። ወደ እግዚአብሔር የሚያደርስ ብቸኛው መንገድ የመጽሐፍ ቅዱሱ ኢየሱስ ብቻ ነው። ኢየሱስ ለደቀ መዛሙርቱ የሰውን ልጅ ሰዎች ማን ይሉታል ብሎ የጠየቃቸው ይህንን እንዲሉ ስለፈለገ ነው። ሰዎች የሰውን ልጅ ማን ይሉታል ብሎ ኢየሱስ የጠየቀው ደቀ መዛሙርቱን ብቸኛ የጽድቅ መንገድ፣ ብቸኛ የሕይወት መንገድ፣ ብቸኛ የእውነት መንገድ አንተ ነህ እንዲሉት ፈልጎ ነው። ለዚህ ነው ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ሲለው አንተ ብቸኛ የእግዚአብሔር መንገድ ነህ፣ ሰዎችን ወደ እውነት፣ ሰዎችን ወደ ሕይወት የምታደርስ፣ ሰዎችን ወደ እውነት የምታደርስ ብቸኛ መንገድ አንተ ነህ ማለቱ ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ለአንቺ፣ ኢየሱስ ክርስቶስ ለአንተ፣ ኢየሱስ ክርስቶስ ለእናንተ፣ ኢየሱስ ክርስቶስ ለአንቺ ለእኔ ወገኖቼ ማን ነው? ማን ነው እሱ? ማን ነው? ይሄ በሕይወታችን ውስጥ ሊጠየቅ ያስፈልጋል። ለአንተ ኢየሱስ ብቻ ነው እውነት? ለአንቺ ኢየሱስ ብቻ ነው መንገድ? ሰዎች ኢየሱስን እናምናለን ብለው እኮ ብዙ መንገድ አላቸው። የሐሰት መንገድ፣ ጽድቅ የሌለበት መንገድ፣ እውነት የሌለበት መንገድ አላቸው። ኢየሱስን እናምናለን፣ ኢየሱስን እናገለግላለን፣ ወደ ኢየሱስ ነው የምንጸልየው እያሉ የጽድቅ ያልሆነ መንገድ፣ የእውነት ያልሆነ መንገድ የሚከተሉ ብዙዎች ናቸው። ቆም ብላችሁ ሕይወታችሁን መመርመር ያስፈልጋል። ኢየሱስ ለአንቺ ብቸኛ መንገድ ነው ወይ? የሕይወት መንገድ ነው ወይ? ለአንቺ የእውነት መንገድ ነው ወይ? የሕይወት መንገድ ነው ወይ? ለአንተ ኢየሱስ ክርስቶስ የሕይወት መንገድ ነው ወይ? ወደ አብ የምትደርስበት፣ ከአብ ጋር የምትገናኝበት፣ ከአብ ጋር የምትገናኝበት። መጽሐፍ ቅዱሱ የሚናገረው የመጽሐፍ ቅዱሱ ኢየሱስ የእኛ ኢየሱስ ወገኖቼ በመጽሐፍ ቅዱሱ የተጻፈልን ኢየሱስ እሱ እውነት፣ እሱ ሕይወት፣ እሱ መንገድ ነው። ሌላ እውነት የለም፣ ሌላ ሕይወት የለም፣ ሌላ መንገድ የለም፣ ሌላ መንገድ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ራሱ እንደዚህ ነው ያለው፣ እኔ ምንድነኝ አለ። ኢየሱስም አለ ምንድነው ያለው? እኔ መንገድ ነኝ፣ እኔ እውነት ነኝ፣
እኔ ህይወት ነኝ በኔ በቀር ወደ አብ የሚመጣ የለም ህይወት ኢየሱስ መንገድ ኢየሱስ እውነት ኢየሱስ ወደ ቂሳርያ ወርዶ ኢየሱስ በወረደበት ጊዜ ደቀ መዛሙርቱን ሲያገኛቸው የጠየቃቸው ጥያቄ የሰው ልጅ ማን ነው የሚሉት ሰዎች ማን ነው የሚሉት የሰዎቹን መልስ ከሰማ በኋላ እናንተስ ደግሞ እኔ ማን ነው የምትሉት ኢየሱስን ዝም ብሎ መከተል አይቻልም የኢየሱስ ክርስቶስ ማንነት ገብቶህ የኢየሱስ ክርስቶስ ማንነት ገብቶሽ የኢየሱስ ክርስቶስ ማንነት ገብቷችሁ የኢየሱስ ክርስቶስ ማንነት ገብቶኝ እንድከተለው ነው ኢየሱስ የሚፈልገው በደመ ነፍስና በግርግር ኢየሱስን እንድታምነው አይፈልግም ስለዚህ እግዚአብሔር ቃል የሚነው ምንድነው ኢየሱስ ወደ እግዚአብሔር አብ የምንደርስበት ብቸኛ መንገድ ከአብ ጋር ያለን ትክክለኛ መስመር ኢየሱስ ከአብ ጋር የሚያገናኝ መስመር ኢየሱስ የህይወት መስመር ኢየሱስ የእውነት መስመር ኢየሱስ የህይወት መስመር ኢየሱስ ኢየሱስ ይህንን ኢየሱስ የተናገረው ውጭ ላሉ ሰዎች አይደለም በጣም ቀርበው ለደቀ መዛሙርቱ የነገራቸው ኢየሱስ እኔን ያየ አብን አይቷል ሲለው አብን አሳየንና ይበቃናል ላላቸው ለነ ፊልጶስና ለደቀ መዛሙርቱ ሲናገር ኢየሱስ ክርስቶስ ብቸኛ ህይወት እንደሆነ ኢየሱስ ብቸኛ መንገድ እንደሆነ ኢየሱስ ብቸኛ እውነት እንደሆነ ብቸኛ እውነት እንደሆነ ወገኖቼ የመጽሐፍ ቅዱሱን ኢየሱስ እንዲህ ተረድተነው ከሱ ጋር ህብረት ልናደርግ ያስፈልጋል አስራ አራተኛውና የመጨረሻው የምንመለከተው ይሄ ኢየሱስ ማን ነው? የመጽሐፍ ቅዱሱ ኢየሱስ የምንለው እግዚአብሔር የዘላለምን ህይወት ያዘጋጀበት ወገኖቼ እግዚአብሔር የዘላለምን ህይወት ያዘጋጀበት በርሱ ነው። ለደቀ መዛሙርቱም ኢየሱስ እኔ ማን ሲል የዘላለም ህይወት የተዘጋጀብህ የዘላለም የህይወት ምንጭ የዘላለም የህይወት ምንጭ የህይወት ምንጭ የህይወት ምንጭ የዘላለምን ህይወት ከኢየሱስ ክርስቶስ ውጪ ከመጽሐፍ ቅዱሱ ኢየሱስ ውጪ ማግኘት አይቻልም። ኢየሱስ ደቀ መዛሙርቱን ጥያቄ ጠየቀው ለዚህ ነው እና ጴጥሮስም ሲመልስለት አንተ መሲነ ሲል ምን ማለት ነው? እግዚአብሔር የዘላለምን ህይወት ለሰዎች ያዘጋጀብህ ማለት ነው። ኢየሱስ ክርስቶስን ጴጥሮስ አንተ ክርስቶስ መሲነ ሲለው ምን ማለት ነው? የዘላለም የህይወት ምንጭ የምትሰጥ የዘላለም የህይወት ምንጭ ካንተ ውጪ የማይገኝ ብቸኛ የህይወት መስመር ማለቱ እንደሆነ እናያለን። መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 5 ከ10 እስከ 12 ሲናገር በእግዚአብሔር ልጅ የሚያምን በነከሌ የሚያምን አይልም፣ በእከሊት የሚያምን አይልም፣ ወገኖቼ በመላእክት የሚያምን አይልም፣ በሰማዕታት የሚያምን አይልም። የመጽሐፍ ቅዱሱ ኢየሱስ ብቻውን የሚታመንበት ብቻውን ህይወትን የሚሰጥ ብቻውን ህይወትን የሚያዘጋጅ ብቻውን የህይወት ምንጭ እንደሆነ የእግዚአብሔር ቃል ይነግረናል። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለምን ህይወት እንደሰጠን ያ ህይወት ደግሞ በእኛ ውስጥ እንዳለ ምስክሩ ልጁ ነው ይላል። የዘላለም ህይወት እንደሰጠን
የዘላለምን ህይወት እግዚአብሔር ያዘጋጀበት የዘላለምን ህይወት የምንቀበልበት የዘላለምን ህይወት የምናረጋግጥበት የመጽሐፍ ቅዱሱ ኢየሱስ ነው። የመጽሐፍ ቅዱሱ ኢየሱስ ነው። ስለዚህ በአንደኛ ዮሐንስ ምዕራፍ 5 ከ10 እስከ 12 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የሚያምን እግዚአብሔር ስለ ልጁ የመሰከረው ምስክርነት ካመነ ህይወት አለው። በእግዚአብሔር ልጅ የማያምን ደግሞ ምን የለውም ይላል? የእግዚአብሔርን ምስክር ስላላመነ ህይወት የለውም። እግዚአብሔርን ደግሞ ሐሰተኛ አድርጎታል ይላል። እግዚአብሔር የዘላለምን ህይወት እንደሰጠን ምስክሩ ይሄ ነው። ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም። ኢየሱስ ከሌለ ህይወት የለም። ሃይማኖት ሊኖር ይችላል። ጥሩ ሃይማኖት ሊኖር ይችላል። ጥሩ ስነ ምግባር ሊኖር ይችላል። ነገር ግን ኢየሱስ ከሌለህ የዘላለም ህይወት የለህም። ኢየሱስ ከሌለሽ የዘላለም ህይወት የለሽም። የዘላለም ህይወት ማረጋገጫው የመጽሐፍ ቅዱሱ ኢየሱስ አንተ ውስጥ መኖሩ ነው፣ አንቺ ውስጥ መኖሩ ነው። ደግሜ አንደኛ ዮሐንስም ምዕራፍ 5 ከ10 እስከ 12 ካነበብን በኋላ እንጸልያለን። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለምን ሕይወት እንደሰጠን ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ሕይወት በእግዚአብሔር ልጅ በኢየሱስ ክርስቶስ እንደሚገኝ ዋናው ምስክር ሕይወትን የሰጠው እግዚአብሔር አብ ራሱ ነው። ወገኖቼ የዘላለም ሕይወት በኢየሱስ ክርስቶስ በመጽሐፍ ቅዱሱ ኢየሱስ ክርስቶስ እንደተዘጋጀ ዋናው ምስክር መንፈስ ቅዱስ ነው። ወገኖቼ እንደገናም ደግሞ ስሙኝ በደንብ። በመጽሐፍ ቅዱሱ ኢየሱስ የዘላለም ሕይወት እንደተዘጋጀ የዘላለም ሕይወት በእርሱ እንደሚገኝ ምስክሩ ደግሞ በክርስቶስ ኢየሱስ አምነው ዳግም የተወለዱ ናቸው። አራተኛውና ዋናው እግዚአብሔር በልጁ በኢየሱስ ክርስቶስ በመጽሐፍ ቅዱሱ ኢየሱስ የዘላለም ሕይወትን እንዳዘጋጀ ዋናው ምስክር ደግሞ የተጻፈው መጽሐፍ የእግዚአብሔር ቃል። ኢየሱስ ክርስቶስ ሲናገር መጽሐፍት ሁሉ ስለ እርሱ እንደሚመሰክሩለት ተናግሯል። እናንተ በመጽሐፍት ሕይወት እንዳላችሁ ይመስላችኋል፣ መጽሐፍት ግን ስለ እኔ ይናገራሉ ብሎ በዮሐንስ ወንጌል ምዕራፍ 5 ላይ በቁጥር 38 እስከ 40 ኢየሱስ ክርስቶስ ተናግሯል። አንገቶቻችን ዝቅ አድርገን እንጸልያለን። ሃሌሉያ፣ አሜን፣ አሜን፣ ሃሌሉያ። ክብር ሁሉ ለጌታ ይሁን። ሃሌሉያ። ወገኖቼ ዛሬ ቆም በሉና ኢየሱስ ክርስቶስ በእናንተ ሕይወት ማን ነው? በትዳራችሁ ውስጥ ማን ነው? ወገኖቼ በሕይወት ጉዟችሁ ውስጥ ኢየሱስ ማን ነው? በምታልፉበት ማን ነው? እንዴት ነው ኢየሱስ ክርስቶስን የምትረዱት? እንዴት ነው ኢየሱስ ክርስቶስ የሚገባችሁ? እንዴት ነው ስለ ኢየሱስ ክርስቶስ የተረዳችሁት? አምላካችን እግዚአብሔር ስለ ቃልህና ስለ መንፈስህ በኢየሱስ ስም እጅግ አድርገን እናመሰግንሃለን። አቤቱ የዘላለም አምላክ ይህንን ኢየሱስን በመጽሐፍ እንደተጻፈለት በመጽሐፍ እንደተነገረለት አምላካችንና መድኃኒታችን ሆይ በነፍሳችንና በመንፈሳችን እንድንረዳ አቤቱ የዘላለም አምላክ ሰዎች የሚሉትን ሰምተን እንዳንከተል፣ ነገር ግን እንደ ጴጥሮስ በልዩ መገለጥ ይህን ኢየሱስን እንድናውቀው መንፈስ ቅዱስ እንድትረዳን በኢየሱስ ስም እንጸልያለሁ። ስለዚህ ኢየሱስ ያልገባቸው በደመነፍስ የሚራመዱ በስማ በለው የሚሄዱ ቢኖሩ ጌታ ሆይ ወደ እውነትህ እንድታመጣቸው እጸልያለሁ። ደግሞ የዘላለም አምላክ እግዚአብሔር ይህን ኢየሱስን እንከተላለን እያልን ከመንገዱ የወጣን ከመንገዱ የሳትን ብንኖር ወደ መንገዱ እንድትመልሰን
ወደ እውነት እንድትመለሰን በኢየሱስ ስም ጸልያለሁ። አምላካችንና መድኃኒታችን ሆይ ይሄንን ስለምታደርግ እናከብርሃለን። ክብር ሁሉ ላንተ ይሁን። በነገር ሁሉ አንተ ተባረክ። በክርስቶስ ኢየሱስ ስም አሜን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙንም ይስጣችሁ። ፍቱንም ወደ እናንተ ያንሳ። ክብሩንም በላያችሁ ላይ ያብራ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። መልካም ቀን በቀኑ ላላችሁ በሌሊትም ላላችሁ መልካም ሌሊት የነጋላችሁም ላለ መልካም ንጋት ይሁንላችሁ። ተባረኩ። ለበረከቱ በማታው ላይ በምሽቱ 3 ሰዓት እስከ 4 ሰዓት ስለ መንፈስ ቅዱስ ያለው ትምህርት በኢትዮጵያ ሰዓት አቆጣጠር ከ3 እስከ 4 በኢስት አፍሪካ ከ9 PM እስከ 10 PM ደግሞ በአውሮፓውያን ከ21ኛው ሰዓት እስከ 22ኛው ሰዓት መገናኘት እንችላለን። ተባረኩ። አሜን።